እንዳላቸውና ብዙ ስራ መስራት እንደሚችሉ ማሳየት ፈልጋለሁ ለምሳውን ፕሮግራሙን አብረን እንደዚህ እንድንዳንታብን ከዛ ደግሞ ልጆቹ ትምርታቸውን ጥሩ ደረጃ እንዲደርሱ ተስፋ እንዲኖራቸው ብዬ ደፍተርና ስክሪፕቶ እንዲያገኙ በተቻለኝ አቅም እነኚህን ሰርች እጅግ በጣም ነው ደስ ያለኝ ሚስ ኢትዮጵያ 2012 ገኒ ስጣራል ከልጆች ጋር ነው ዛሬ መስቀልንም እናከብረውና መገኘት አለባችሁ ስትል በጣም ብዙ ፕሮግራም ቢኖርን የናንተ ይበልጣል በማለት እዚህ ተገኝተናል በጣም እንወዳችኋለን ደስ ስላላችሁ ደስ ብሎኛል ምንድነው ያለው ወንዲ እነዚህ ልጆች መማር አለባቸው እዚህ ዛሬ አብረን መስቀል ያከበረን ልጆች ደብተር በደንብ ሊገዛላችሁ ስክሪፕቶ ሊገዛላችሁ ይገባል ስለዚህ በየአመቱ በመስቀል ቀን የሚቀጥል ዛሬ የሚጀምር 30 ሺህ ብር በየአመቱ ይሰጣል ብሏል ለወንዲ ምስጋና አንድ ጊዜ አስፈልጓል ወንዲ ምስጋናውን ብድግ ብለ ተቀበላለ አሁን እኛን ድጋፍ ሲሰማ ለኔ ያበረታታኛል ገና ብዙ ስራ እንደምሰራ ተስፋ አረጋለሁ ያው ከእግዚአብሔር ጋር እንደምሰራ እርግጠኛ ነኝ እና በጣም አመሰግናለሁ በመጀመሪያ እኔ ነኝ ማመስገን የምፈልገው ገነት እዚህ ፕሮግራም ላይ ስለጋበዘች እነዚህ ከሚያማምሩ ልጆች ጋር አብረን እንግዳ ሆኜ ዛሬ ምሳ በመብላቴ በጣም ደስ ብሎኛል በጣም ወዳቸዋለሁ ያው በገነት በኩል እንግዲህ ማንኛውም ከኔ የሚፈልግብኝ ነገር በተለይ በሙያዬ ማንኛውም ነገር ለማገዝ ዝግጁ ነኝ በጣም የምንወደው የምናከብረው ሰው የአርቲስት ሰራዊት ፍቅሬ ልደትም ነው ስለዚህ ሰራዊት ልደቱን ከኛ ጋር ያከብሩ ደስ ይላል በርዝዴይ እሱ ቤቱ ሆኖ ማክበር ይችላል ከባድ ነገር ስለሆነ አይደለም ግን ምንድነው ያለው በልደቴ ምክንያትም በማድረግ ልጆቹን ደብተርና ስክሪፕቶ ሸፍንላቸዋለሁ ብሏል እና ደብተርና ስክሪፕቶ በርዝዴዩን ምክንያት በማድረግ ነው ልጆቹን ያገዛለውና በጣም